ሰላም እንደናችሁ ውድ አዱሊስ ቲዩብ ተከታታዮች ሁሌም ትኩስና አዳዲስ መረጃዎችን የሚያቀርበው ቻናላችን ዛሬም ወቅታዊ መረጃ ይዘላችሁ ቀርበናል አብራችሁን ቆዩ ያልታሰበው የመጽናናትና የተስፋ ቀን ትናንት ወደ አውሮፕላን አደጋው ስፍራ ለመሄድ የነበረንን እቅድ ስላልተመቸን ወደ ዛሬ አደረግነውና ጧት ወደ ቦታው አመራን እኔና አንድ ዓለም አቀፍ የፎቶግራፍ ድርጅት የሚሰራ ወዳጄ ጋር ባለፈው ወደ ቦታው ስንሄድ ብዙ ሰው ስለነበር የልቤን አውጥቼ አላወጣውም ነበርና ሰው ሁሉ ወደ ቦታው ከተመለሰ በኋላ በጥሞና ከራሴ ጋር እቀመጣለሁ ብዬ ለማዘን ቀጠሮ ይዤ ነበር ኤጀሬ ከተማን አልፌ ወደ አደጋው ቦታ የሚወስደው መንገድ እንዲያስኩ ግን አንድ ባላሰብኩት እለት የሄድኩበት ቀን ልዩና ታሪካዊ መሆኑን ተረዳው አንድ ያከባቢው ጠባቂ አባት ከነመሳሪያቸው እንደደከማቸው አስቆሞኝ ወደ አደጋው ስፍራ እንዳደርሳቸው ጠየቁኝ እሺ ግቡ ስላቸው ቆየኝማ ዳቦዬን ያምጣልኝ ብለው ልጃቸውን በሩቁ ጠርተው አስመጡ ሳልጠይቃቸው ዛሬ እኮ የወደቁት ወገኖቻችን 12ኛ ቀን ዝክር ልንዘክር እየሄድን ነው አሉኝ በጣም እየተገረምኩኝ በውስጤ እየተጽናናሁኝም ከርሳቸው ጋር እያወጋን ትንሽ አለፍ እንዳልን ሌላ እህታችን የዝክር ድፎ ዳቦዋን ይዛ በመንገድ ቆማ ሳለ እሷንም እባክህ ወደኛው ናትና ያዛት አሉኝ አብረን እያወራን ስንሄድ በጨዋታቸው መሃል ሁለቱ እርስ በርስ ሲያወሩ የአያ ገሌ ቀብር እኮ ዛሬ ነው ግን ከዚህ አይበልጥም ሲባባሉ ሰማዋቸውና ግን እንዴት አብሯችሁ የኑረን ሰው ቀብር ትታችሁ ወደዚህ መጣችሁ ስላቸው የመለሱልኝ ለዘላለም በልቤ ይኖራል አየህ ልጅ ኤጀሬ ያለው ወዳጃችን አንድ ሰው ነው የሞተው እዚያ ማዶ የሞቱት አገር ናቸው ከእርሳቸው ቀጥላ እህታችንም ህፃን ልጇ ሰሞኑን ያለቻትን ነገረችን እማዬ ለአንድ ሰው እንደዛ የምታለቅሱ ከሆነ እዚያ በአውሮፕላኑ የሞቱት ብዙ ስለሆኑ በጣም ብዙ አልቅሱላቸው አለችኝ ብላ አጫወተችን እዚያ ከኛ ርቀው ፌስቡክ አካውንት የሌላቸው ወገኖቻችን ፊደል አልቆጠሩም ከተሜነት አልገባቸውም የምንላቸው ወገኖቻችን ሰባዊነትን በአንቀጽ ሳይሆን በየለቱ ያውቁታል ይኖሩታል ከዚያ በኋላ በአደጋው ቦታ ተገኝተን የሆነውን ሁሉ በዚህ ለመግለጽ መሞከር ይከብደኛል በዚህ ማህበራዊ ሚዲያ በዘርና ጎሳ ተወርናችሁ የእናንተን ሐሳብ ካልተተገበረ ሀገር ነገ እንደምትፈርስ የምታሰቡ ሰዎች ምን ነው ዛሬ እዛ በነበራችሁና ባያችሁ ከተራራው ማዶ የአማራው ተወላጅ ከወዲህ የኦሮሞ ተወላጅ በሰባዊነት ስለ ሰው ልጆች አብረው ሲያለቅሱ አብረው ሲዘክሩ ሲተክዙ ባያችሁ ኢትዮጵያ ከፌስቡክ በፊት 3000 ዓመት አሳልፋለች ከፌስቡክ በኋላም ለዘላለም ትኖራለች ዘላለም ማብቂያው የምጻት ቀን እስከሚሆን ድረስ በሰባዊነት ከፍታ ከአዘኔ ላጽናናችሁኝ በህብረት ውሏችሁ የሀገሬን ተስፋ ላሳያችሁኝ እናንተ የሀገሬ አርሶ አደሮች እናቶቼና አባቶቼ ውለታችሁም በቅርብ እንድመልስ በጎ ስራችሁም ለትውልድ እንዲደርስ እመኛለሁ በዮናታን መንክር ውድ የአዱሊስ ተከታታዮች ሁሌም አዳዲስና ትኩስ መረጃዎችን የሚያቀርበው ቻናላችን ዛሬም እንደተለመደው ወቅታዊና አስተማሪ ነው ብለን ያሰብነውን ፕሮግራም አቀረብንላችሁ ሐሳብ አስተያየታችሁን ኮመንት ላይ አጋሩን እያልን የዛሬውን ፕሮግራማችን በዚሁ አበቃን ኢትዮጵያችን ለዘላለም ትኑር